ብቻ አላከብርም። ከብሩ ሬቻን የሚያከብሩት አባጋዳዎች የሮሞዝ ብሬቻን ያከብራ ሰዎች እሬቻ ማለት የጦንቆላ አሰራር ያጋንን አሰራር አድርጎት ይወስዱታል። እሬቻ እንደዛ አይደለም ኦሮሞ ክርስትና ሳይመጣ በፊት ኦሮሞ እስልምና ሳይመጣ በፊት ኦሮሞ ፕሮንታት ሌላ እምነት ሳይፈጠር በፊት የራሱ የሆነ እምነት አለ ኦሮሞ እምነቱ እንደዚህ ብሎ ያመልካል እንጨስር ሊሆን ይችላል ወንዝ ሊሆን ይችላል ሁሉ ጊዜ ኦሮሞ ተፈጣሪን ሳይው ፍጥረታትን ሳይሆን ፈጣሪን ያመልካል እንደዚህ ነው ምሉ ሰማይን የፈጠርኮ አምላክ ሆይ ምድርን የፈጠርኮ አምላክ ሆይ ጥቁሩን የፈጠርኮ አምላክ ሆይ ነጭን የፈጠርኮ አምላክ ሆይ ብራንን የፈጠርኮ አምላክ ሆይ ጫላማን የፈጠርኮ አምላክ ሆይ ቶኪቸ መቃጥባ ጉራቸገራ ገርባ ገለንስ ያገው ብሎ ይናገራል ቶኪቸ መቃጥባ ባ ኦሮማኛ የተናገርኩን ወደ አማራኛ ለመፍታት እኔ አማራኛ ተናጋሪ አይደለም ሰባብሬ ነው ምናገረው ለሚገባ ይገባል ስለዚህ ኦሮሞ ክርስትናና። እስልምና ሳይመጣ በፊት የራሱ የሆነው ሃይማኖት አለ ሃይማኖቱ ሁሉ ፈጣሪ ማምለክ ብቻ ነው ኦሮሞ ጣውታትን አመልኩም ኦሮሞ እንጨትን አመልክ ኦሮሞ ወንዝን አመልክ ወደ ወንዝ የሚሄዱበት ምክንያት ወንዝን ያ አምላክ ምስጋና ይገባሃል ነው የሚሉት ወንዝ ሄዶ ወንዝን አመልኩም ወንዝ አይመለክም እኔም የሚቃወሙ አሳም ስለዚህ ኦሮሞ በራሱ ሃይማኖት እና እስልምና ሌሎች የሚመስሉ ሃይማኖት ሳይመጣ በፊት በራሱ ለራሱ ሃይማኖት ሰዎቹ ሲገል እናገኝ ሃይማኖት ተቀበሉ ብሎ ማንንም ገለ አያጥ አታለ አይደለ እንደውም ውስጥ የተነሳ የሃይማኖት ውዝግቦች ክርስቲናና እስልምና ከመጣ በኋላ ስለዚህ ኦሮሞ ሬቻ ባይ እንደ አሸንዳ ባይ እንደ ጫንበላላ ባይ እና ባይ ነው ማንኛም ሰው ደው የሚያመልክ ነው ስለዚህ ማን ነው ሚያመልክላለው ማንኛም ሰው ሄደው ያንን ባይል የሚያከብር ምስጋና ነው ፈጣሪ ነው የሚያመሰግኑት እኔ ሬቻን አላከብርም ሬቻን የሚያከብሩት ክብራትና ክብራን እንደምን ከረማቸው ዛሬ የማሰማቸው መልእክት በምንም አይነት መልኩ አዘጋጃለሁ ብዬ አስበ የማላውቆ ነው ዛሬ ግን በቅርብ ጊዜ ወዲህ በምድራችን ከምን ጊዜም በላይ እየገነኔና ትልቅ ትኩረት እየተሰጠው ስላለው ስለ ሬቻ ይሆናል እንግዲህ ይህን መልእክት ለምትሰሙ ሁሉ አደራ የምላችሁ ለራሳችሁና ለምድሪቷ ጭምር ነውና መልእክቱን እስከ መጨረሻ ሰምታችሁ የእኔን ጩኸትና ጭንቀት ምን እንደሆነ እንድትረዱልኝ በትትና እጠይቃለሁ እኔ ቄስ ቶለሳ ጉድን አባላለሁ የተወለድኩት በወለጋ ክፍለ አገር በግንቢያ አውራጃ በደንጎሮ በሚባል ሲሆን ያደግኩት በአቦጮንጌ አካባቢ የተማርኩት በቦጅ ድርመጂ አንደኛ ደረጃ ትምህርት ቤት ነው በብዙ አሳዛኝ ሁኔታ ቤተሰቦቼ ተሰደው ወደ ባቦ ከመምጣታችን በፊት እኔ በተወለድኩበት ገጠር እሬቻና አከባበሩ በጣም የገነነ ነበር የአካባቢው ሰዎች ከቅርብም ከሩቅም ለጋ ቅጠልና የምሰዋ እንስሳ ይዘው በህብረተሰቡ ዘንድ በታወቀ ቃልቻ እየተመሩ በቅርባችን ባለው አንድ ጉብታ ላይ ተሰብስበው በሬውን እየሰዉ ደሙን እየረጩ ተንበርክከው ሲሰግዱ እንደ ትላንትና ትዝ ይለኛል ቅቤ የተቀቡ ጨሌ በጮጮ ይዘው አንጋፋ ሴቶች በልዩ ዝግጅት ይመጡ ነበር በዛ ቦታ ይደረግ የነበረው በዛን ጊዜ ብዙ ባይገባኝም ደማቅ ልብስ ለብሰው ቅቤ ተቀብተው በመጡት ሴቶች ላይ ይወርዳል ተብሎ የምጠበቅ አጋንንታዊ መንፈስ ነበር መንፈሱ ግን በግልጽ የምወርዶ በሁሉም ላይ ሳይሆን በጥቂቶቹ ላይ ነው ይህ የምደፋና የሚያቀባጥር መንፈስ የምወርድባቸው ሴቶች የአጋንንቱ መንፈስ እንደ መረጣቸው ተቆጥሮ እንደ እድለኞች ይታዩ ነበር መንፈሱ ስመጣና በሰዎች ላይ ሲወርድ ህዝቡ ይሰግዱለት ነበር ከዛ በኋላ የቀኑ ወይንም የበዓሉ ወሬ የሚሆነው ስለ ቃልቻውና የአጋንንቱ መንፈስ ስለወረደባቸው ሴቶች ይሆናል ቃልቻው የሚያስተላልፈው መልእክት ሁሉ ባይገባኝም በዛ ወቅት የምለመነው መንፈስ ካለፉት አባቶች ጋር ግኑኝነት አለው ስለሚባል የነሱ ኤከራ ወይም የሞቱ ሰዎች መንፈስ ተጠርቶ ለህብረተሰቡ ደህንነት ያመጣል ይታረቃችኋል ተብሎ ስለምታመን ጽኑ ልመና ወደ ይደረግ ነበር ነገር ግን እኔ እስከማውቆ ድረስ የእሬቻ ስርዓትና አከባበር አልፎ መንፈሱ በሰዎች ላይ የሚያስከትሎ መከራና ስቃይ በቋንቋ ማስቀመጥ የምሞከር አይደለም ለዚህ የእኔ ቤተሰብ ህያው ምስክር ነው ለቤተሰቦቼ በተለይ በእናቴ ላይ ከመናፊስት አለም የሚመጣባት ኃይለኛ ጥቃት ነበር ከበዓሉ በኋላ ማታ ወደ ቤት ስንመለስ እናቴ እጅግ በሚያስጨንቅ መንፈስ ተይዛ ስለሆነ የምትመለሰው በቤታችን ጤና ሆነ ወይም ሰላም አልነበረም ሰይጣን እያፏጬ መቶ እናቴን ስደፋት እኔ በጆሮዬ ሰምቼ አለሁ በአይኔም አይቼ እንዲሁም በአባቴና በእናቴ መካከል ፍጹም ሰላም አልነበረም። ይህ በእናቴ ብቻ ሳይሆን በዛ ለአምልኮ በተገኙ ሴቶች ሁሉ በየቤታቸው የሚያልፉበት የጓዳ ስቃይና ሰቆቃ እንደነበር እንሰማ ነበረ መንፈሱ የምሰራው በህብረተሰብ መካከል ሰላም እንዳይኖር ጭቅጭቅና አምቧጋሮ በማስነሳት ነው ስለሆነም በህብረተሰቡ መካከል ልባዊ መያያዝ አልነበረም ይህን ሁሉ እያየሁ አድጌ አሁን የሬቻ በዓል የሰላም በዓል ተብሎ ለህዝብ መቅረቡ ከእውነት የራቄ በመሆኑ እጅግ አዝናለሁ በዚያን ጊዜ በህብረተሰባችን መካከል በእሬቻ አከባበር ልክትን የሚያስተላልፈው ቃልቻ ሁሉን ያውቃል ተብሎ ስለሚታሰብ ትልቅ ስልጣን ነበረው ስለሆነም በአካባቢው ለምወለዱት ህጻናት ስም ያወጣላቸው ዘንድ ወደ እርሱ ይወሰዳሉ ስም ካወጣላቸው በኋላ የወደፊት ድላቸውን ምን እንደሚሆን በጥንቁላ ይነግራቸው ነበር ከወላጆቼ የተወለዱት የመጀመሪያዎቹ ሶስቱ ስም ሲወለዱ ወደ ቃልቻው ቤት ተወስደው ስም ከወጣላቸውና በኑሯቸው ምን እንደምገጥማቸው ከጠረቆሌላቸው በኋላ ሕፃናቱ ልክ ከቃልቻው ልቻው ሲወጡ ወደ ቤት ሳይደርሱ በቅጽበት በመንገድ ላይ እያሉ እያንዳንዳቸው እንደ ሞቱ ወላጆቼ በእምባና በመራራ ሐዘን ውስጥ ሆነው ሲያወሩ ይሰማ ነበር ወላጆቼ ሶስቱ ልጆቻቸውን በቃልቻ ካጡ በኋላ አባቴ ጌታ ይባርከውና ከእንግዲህ ወዲያ ልጆቼ ከሞቱም በቤት ይሙቱ እንጂ እኔ ወደ ቃልቻ ቤት አልወስዳቸውም ብሎ ስለ ወሰነ ከታላቋ እህቴ የጀምሮ የተወለድነው ቃልቻው ቤት ስላልተወሰን በሕፃንነት ከመቀጨት ተርፈናል እውነተኛ ሰላምና እረፍት በቤታችን የሆነው ጌታ ኢየሱስ ክርስቶስን ካገኘ በኋላ ነው እና ትንሹ ወንድመ እኔን ተከትሎ ጌታን ተቀበሉ ከዚህም የተነሳ እናቴ ከታሰረችበት አጋንንታዊ አሰራር ጌታ ነፃ አውጥቷት በቤታችን ትልቅ ረፍትና ሰላም ሆነ ለእናትም ከዛ በኋላ ለነበራት አንድ አመታት ተለማምዳው በማታውቆ ሰላም ሰላምና እረፍት ጤና እና ኑሮ ከኖረች በኋላ በመጨረሻ ወደ ጌታዋ ተሰበሰበች ም በጌታ ቤት አገልጋይ ሆኜ እስከ ዛሬ ያምላኬ እንድንቅስራ አወራል ክብር ለዘላአለም እስከ ዘላአለም ለጌታ ይሁን ከዚህ የተነሳ ወገኖች ለእረቻ ያለኝ አመለካከት በሙሉ የስቃ የመከራ የኢምባ የሰቆቃ እንጂ ሌላ መልካም የሆነ ምንም ነገር ይወጠዋል ብዬ ማመን አልችልም ስለዚህ የእሬቻ አምልኮ ከህዝባችንና ከምድራችን ለዘላ ዓለም ተነቅሎ እውነተኛ ፍቅሪንና ሰላምን ወደ ህይወቴ እና ወደ ቤት ባመጣው ጌታ ኢየሱስ ኢትዮጵያ እንድትጎበኝ የዘወትር ጸሎቴ ነው ይህ ባጭሩ የመሰከርኩላችሁ እኔ ባደግኩበት አካባቢ ይሆን ስለነበረ እኔም በአይኔ ያየሁትና የተሳተፍኩት እንጂ ከሌሎች የሰማሁት ከመጻሕፍት ያነበብኩት አይደለም ይህ የእሬቻ የአምልኮ ባህል በኦሮሞ ህብረተሰብ ዘንድ በጣም የተስፋፋ ስለሆነ አደራረጉ ይለያይ እንጂ መንፈሱ አንድ እንደሆነ ምንም ጥርጥር የለውም። በነገራችን ላይ ኢትዮጵያን እያመሰ ያለው የኢሬቻ መንፈስ ብቻ ሳይሆን በምስራቅ በምራብ በሰመን በደቡብ አካባቢ ሆኖ በተለያየ ስም የምገለጽ አጋንንታዊ አሰራር እንዳለ የማይካድ ሀቅ ነው ስለዚህ ለመላ ኢትዮጵያ የሚያስፈልገው ሰላምን ጤናን አንድነትን በሚያመጣ ወደ እውነተኛው አምላክ መመለስ ብቻ ነው ስለሆነም ይህን ሁሉ በሕይወቴ የሆነውንና በአይኔ ያየሁትን ለመመስከር ያነሳሳኝ በአሁኑ ጊዜ በምድራችን እሬቻ እንደ አዲስ እንቅስቃሴ ሆኖ የህዝቡን በተለይም የኦሮሞ ልብ እየሳበ መሆኑን እየተረዳው ስለመጣው ነው ሰዎች ሲያወሩ የሚሰማው እሬቻ የኦሮሞ ባህል የሰላምና የአንድነት እንቅስቃሴ ነው በማለት ነው ወገኖቼ እንደ ማንኛውም እንደ አገር ተቆርቋሪ የማሳስበው ነገር ለኦሮሞ ህዝብ ይህም ባህል አስታኮ የሰላም እንቅስቃሴ አስመስሎ ሰላም የማያውቀውን የእሬቻን በዓል ለህዝብ ማቅረብ ህዝባችንን ማለቂያ ወደማይኖረ ዋይታና ችግር ማስገባት ለመሆኑ እሬቻ ህዝብን አንድ የሚያደርግ ከሆነ ለኢትዮጵያ ቀርቶ ለመላው አፍሪካ ኩራት የሆነውን ብርተኝነቲን ተጸይፎ ህዝባችንን ከላ እስከታች አንድ ለማድረግ እየሰራ ያለውን ከኦሮሞ ቤተሰብ እግዚአብሔር ያስነሳው መሪ ኦሮሞች እንዴት ከብሱ ጋር ሰላምና አንድ መሆን አቃታቸው ጥያቄ ለእያንዳንዳችሁ ነው እሬቻ ሰላምን የሚያመጣ ከሆነ የኦሮሞ ህዝብ አንድ በመሆን ለኢትዮጵያ ህዝብ እንዴት መሳሌ መሆን አልቻሉም እንዴት አቃተን ዛሬ በምድራችን እየሆነ ያለውን ብንመለከት የኦሮሞ ደም በኦሮሞዎች እየፈሰሰ እንደሆነ እንዴት ማስተዋላችን ተወሰደብን ስለሆነም እሬቻ የኦሮሞን ደም ለማፍሰስ ካልሆነ ለኦሮሞ አንድነትና እድገት ምንም ፋይዳ የለውም አንዳንድ ሰዎች የእሬቻ በዓል የኦሮሞን ህዝብ እንደማይመጥን በማመልከት ሐሳብ ሲሰጡ ኦሮሞዎች ደግሞ እብሱ ንጹሕ ኦሮሞ አይደለም ከሌላ ብሔር ነው እርሷ ኦሮሞ አይደለችም በማለት ነገሩን የብሔርና የጥላቻ ጉዳይ ያደርጉታል እኔ ንጹና ፍጹም ኦሮሞ ነኝ ብመረመር የጌታ ኢየሱስ ክርስቶስ መንፈሳዊ ዲኤንኤ ካሎኔ ነ ሌላ ምንም ድብልቅ የለብኝም ይህን የምናገረው ከጥላቻ ሳይሆን ከልብ ለህዝብ በማሰብ እንደሆነ እንድትረዱኝ ይፈልጋለሁ ብዙ ወገኖቻችን ይህ የኦሮሞ ባህላዊ በዓል እንጂ ከአምልኮ ጋር ምንም ግንኙነት የለውም እያሉ ከኋላ ያለውን የመንፈስ አሰራር ሳይረዱ በየዋይነት እየተሳተፉ ነው ሆኖም ግን የሰላም የአንድነት እየተባለ ሲወደስ ቆይቶ ገና በመስቀል አደባባይ ተከብሮ ሳምንት ሳይሞላ ብዙ የኦሮሞ ልጆች ደም መፍሰሱ ማስተዋል ሰው እሬቻ ሰላምን የማመጣ እንደሆነ ግልጽ ዛሬ እሬቻ በወጣቱ ኦሮሞ ህዝብ መካከል ያገኘው ቦታና አክብሮት ሲሰማ እጅግ በጣም ሲሰማ እጅግ በጣም አዝናለሁ በተለይም ጌታን እናውቃለን የምሉ የወንጌል አማኞች በዚህ መንፈስና ስርዓት ውስጥ በመጠመዳቸው ለሌሎች እንቅፋት በመሆን የሚያሳስቱ ስለሆነ የእነሱ ጉዳይ ከሐዘኒም በላይ የሚያስለቅስ ነው ለመሆኑ ብርሃን ከጨለማ ጋር ምንግኑኝነት አለው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመጭ ካሄድ አትጠመዱ ጽድቅ ከአመፅ ምን ተከፋይነት አለውና ብርሃንም ከጨለማ ምን ህብረት አለው በማለት ይናገራል አስደንቅም እንዲሁም በኤፌሶ ምዕራፍ አምስት ቁጥር አስራ ዘጠኝ እስከ አስራ አንድ ድረስ የብርሃኑ ፍሬ በበጎነትና በዝርግ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረምራችሁ እንደ ብርሃን ልጆች ተመላለሱ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ይልቁንም ግለጡት እንጂ ይላል ስለዚህ ጌታ ለምታውቁ አደራ የምለው የእሬቻን በዓል ማክበር ምንም የለበትም በማለት ከጨለማው ሥራ ጋር መተባበር ውድ ሕይወት ዋጋ እንደሚያስከፍል እንዳንረሳ በፍቅርና በትሕትና አሳስባችኋል ሌሎችን ወደ ጌታ ማምጣት የምንችለው ከላይ እንደ ከጨለማው ስራ ጋር በመተባበር ሳይሆን የወንጌልን ብርሃን በጨለማ ውስጥ ላሉት በቃልና በኑሯቸውን በመግለጥ ነው የኦሮሞ ህዝብ ሆይ የኦሮሞ ምሁራን የኦሮሞ ሽማምንት የኦሮሞ እናቶች የኦሮሞ አባቶች የኦሮሞ ወጣቶች የእሬቻ ሆኔ መንፈስ የኦሮሞ ህዝብ ለእድገትና ለለውጥ ያለውን ትልቅ ፍላጎትና ራእይ በምንም አይነት አይመጥንም ዘመን ያለፈበት ለውቀትና ለድገት ምንም አስተዋጽኦ የማያደርግ ኋላቀር እይታ ነው እናንተ የአገር መሪዎች ይሄ አይመጥናችሁ እናንተ የአገርቷ ምሁራን የኦሮሞ ምሁራን የዚ የእሬቻ በዓል የእሬቻ ባህል እናንተን አይመጥንም ወጣቶች ሆይ እናንተን አይመጥንም አባቶች እናቶች ሆይ እናንተን አይመጥንም ከዚ ዝቅካሎ ጋር አትተባበሩ ስለ ዛሬ ወጣቱን ትውልድ ወደ እውቀት ብርሃን ማምጣት በሁሉም ደረጃ እንዲወዳደሩ በዓለም መድረክ ላይ ማውጣት እንጂ በዚህ ዕድሜያቸው እያደገደጉ ስለ እሬቻ እንዲያሸበሽቡ ማድረግ የእሬቻ መንፈስ በባይል ስም ለልጆቻችን ማስታቀፍ በቁመና እነሱን መግደል ስለሚሆን ከዘመኑ ጋር የሚሄደውን እርምጃቸውን ማኮላሸትና ወደ ኋላ ማስቀረት ነው እሬቻ በዚህ ባህ ክብለዘመን ክብለ ዘመን ለምኖር ህብረተሰብ ምንም የምጠቅም ጤናማ ሚና የለው ከእንግዲህ የህብረተሰባችንን የታድሶ እርምጃና ራእይ የማይመጥንን ሁሉ የምንከፋው እንጂ የምንውጠው የምናወልቀው እንጂ የምናጠልቆ መሆን የለበትም ከባይላችን እንድንማር ያለፉት አባቶቻችን ከድህነትና ከድንቁርና የተነሳ ተጨቁኖ የሄዱበትና የኖሩበትን ማወቅ በመጠኑ አይከፋም ሆኖም ዛሬ በሃንደኛው ክብለ ዘመን ወደ ኋላ ተመልሰን የተረሳውን አስታውሰን የወደቀውን አንስተን የተጠላውን አደናንቀን የተቀበረውን ከመቃብር አውጥተን ይህ አባቶቻችን ባህል ነው በማለት ወደ ፊት ከመሄድ ይልቅ ተመልሶ ወደ ኋላ መሄድ እጅግ በጣም አሳዛኝ ነው ምክንያቱም እነሱ ከቅንጦት ሳይሆን ከይጦት ጎጆ ውስጥ ተቀምጠው እንደሆነ ባህላችን ነውና እኛም በጎጆ ውስጥ እንቀመጥ እነሱ እራቁታቸውን ሄዶ እንደሆነ እኛም እራቁታችንን እንሄድ እነርሱ ዛፍ አምልኮ እንደሆነ እኛም ዛፍ እናምልክ ነው የምትሉኝ እነሱ አፈር በልቶ እንደሆነ እኛም አፈር እንብላ ማለታችን ነው ይህ ለህልና የማይመች የአስተሳሰብ ቀውስ ነውና ልባችንን ወደ ጌታ ወደ እውነት መመለስ ያስፈልገናል ዛሬ የተማሪ የኦሮሞ ቀርቶ ያልተማሮ ባላገሩ እንኳ ለጤናውና ሌለታዊ ኑሮ ተሻሽሎ መገኘት እንጂ ያለፉትን የመከራን ታሪክ በማስታወስ በምንም አይነት መታሰር አይፈልግም ይህ ደግሞ ኦሮሞ ጠቃሚና ጥንታዊ ባህል ተወስዶ እንደገና እንድሰራራ ሀሳብ ያቀረበው ሰው የኦሮሞን ህዝብ በእውነት በድሏል በእውነት በድሏል ሰዎች የሬቲያን በዓል ለአምልኮ አይደለም ብሎ ይከራከራሉ ለአምልኮ ካልሆነ ቅቤ ተቀብተው ጨለያቸውን አንግተው የምሰዋ እንስሳ ይዞ በአንድ ላይ የምለመነው ምንድን ነው ከዚህ አንጻር ስንመለከተው እሬቻ የወጣለት የመናፍስት አምልኮ ነው ይህን ከልጅነቴ ጀምሬ በአይኔ ስላየሁት ማንም ሌላ ልክደኝ ወይም ሊያሳምነኝ አይችልም ይልቁንስ ይህ መንፈሳዊ ጦርነት እንደሆነ ብናስተውጥሩ ጥሩ በመዛፍ ቅዱስ ውስጥ እጅግን የተወሳሰበና የተጠናከረ የክፉ መናፍስት ዓለም እንዳለ በኤፌሶን መልእክት ምዕራፍ ስድስት ቁጥር አስራ ሁለት ላይ እንመለከታለን መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ በማለት እናገራል ምድራችን የተያዘው ህዝባችን የተያዘው ሰመኑ የተያዘው ምራቡ የተያዘው ደቡቡ የተያዘው ምስራቁ የተያዘው በዚህ በጨለማ መንፈስ ነው ስለዚህ ነው አንድ ላይ መኖር ያቃተን ስለዚህ ነው የምንገፋፋው ሌላው ሌላውን የሚበድለው ስለዚህ ነው ሌላው ሌላውን የሚሰርቀው ስለዚህ ነው ከነዚህ ከመናፍስት አሰራር ለመላቀቅ መፍትው በኢየሱስ ክርስቶስ በማመን ነጻ መውጣት እንጂ ሌላ መንገድ የለውም በምድር ላይ አጋንንትን ከሰው ሕይወት የሚያወጣ ከሰው ነጻ የሚያደርግ የታሰሩትን የሚፈታ ማንም ኃይል ማንም ምንም ሃይማኖት የለም ያለ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ጌታ ነው እሱ ይፈታል እሱ ይፈውሳል እሱ ያድናል እሱ አንድ ያደርጋል እሱ ወገኖቼ ሥራውን በሕይወታችን በምድራችን ላይ ይሥራ በሁለተኛ ቆሮንቶስ ምዕራፍ አስር ቁጥር ሶስት እስከ አምስት ባለ ውስጥ የእግዚአብሔር ቃል እንዲህ ይላል በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ ያንዋጋም የጦር ቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፌት ብርቱ ነው የሰውንም ሐሳብ በእግዚአብሔርም እውቀት ላይ የምነሳውኑ ከፍ ያለውን ነገር ሁሉ እናፈርሳለን ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን እያለ ይቀጥላል ስለዚህ ከዚህ ከክፉ መንፈስና አሰራር ነፃ ለመውጣት በጌታ በኢየሱስ ክርስቶስ በማመን ብቻ በእግዚአብሔር ቃልና በጸሎት በማደግ ነፃ መውጣትና በሰላም መኖር ስላለ የዛሬ ግብዣችን ወደ እርሱ እንድንመለስ ነው ኢትዮጵያ ወደ እግዚአብሔር ትመለስ ኦሮሞዎች ወደ እግዚአብሔር ይመለሱ ሌላ መንገድ የለም ደቡቡ ወደ እግዚአብሔር ይመለስ ሰመኑ ወደ እግዚአብሔር ይመለስ ምድራችን ህዝባችን ወደ እግዚአብሔር ተመልሰን እግዚአብሔርን እንፈልግ መንገዱ ያ ነው ሌላ መንገድ የለም የሰው ውጣ ውረድ የምናምን የለም ወገኖቼ መንገዱ አንድነው ነው ኢየሱስ ክርስቶስ እኔ መንገድ እውነት ህይወት ነኝ አለ አራት ነጥብ ከሱ ውጪ መንገድ የለም ከሱ ውጭ ፈውስ የለም ከሱ ውጭ አንድነት የለም ከሱ ውጭ መንጻት የለም ከሱ ውጭ የዘላለም ህይወት የለም ስለዚህ የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን ኢትዮጵያን እግዚአብሔር ይባርካት እናንተንም እያንዳንዳችሁን የሰማችሁን የሰማችሁን እኝን እግዚአብሔር ይባርካችሁ በእውነት ይባርካችሁ በማስተዋል ይባርካችሁ በማመን ይባርካችሁ በመቀበል ይባርካችሁ ከጠላት አሰራር ከጠላት መንፈስ ከጠላት ሽንገላ ነጻ ትወጡ ዘንድ የእስራኤል ቅዱስ እግዚአብሔር ይርዳችሁ ይባርካችሁ በጣም እወዳችኋለሁ የዘላለም እግዚአብሔር ይባርካችሁ በሉ በዴና ሁኑ ጤና ስልጅ ወገኖች እንደምንከረማቸው እንዳዳመጣችሁት ነው ቀደም ሲል ቀድሞ የተናገረው ወጣት በጣም ልቃፍ በወያኔና በኦነግ ስነ ልቡና ከጫካ በመጣው ቀመር የተበለሻሸ አውሬ ሆኖ እንዲፈጠሩ ከተፈረደባቸው ወጣቶች አንዱ ነው በኦሮሞ ማህበረሰብ ውስጥ ያሉ ወጣቶች ኢትዮጵያዊነትን አይማሩትም በዘርግንድ ወይም ዘርን በማምለክ እንዲበለሻሹ ከሌላ ህብረተሰብ ጋር እንዳይግባቡ ሆን ተብሎ የተፈጠረ ቀመር አለ ኢሬቻ በአዳም ልኮ መሆኑን እንግዲህ ከአበው የወለጋው ተወላጅ መምህር ቶለሳ ጉዲና የጴንጤው መምህር አስተምረውታል ግን ይሄ ትንቢት እኔ ብዙ ጊዜ በቪዲዮ ስናገር የመምህር ወይም ዶክተር ፕሮፌሰር እነመለስ ዜናዊ ፊት የተናገረው ትንቢትን ነው በወጣቱ ላይ ያየ ነው በጣም ልቅ ነው ሲናገር ላውድ ነው በጣም ትንላል የሚናገራቸው ቃላቶች አይቆጣጠርም ይሄ ምንድን ነው ያው ከጫካው የመጣው ቀመር ነው እንደዛ አይነት ትውልድ እንደሚፈጠር የነመለስ ዜናዊ የነ ዲማነጎ ሌንጭ ወለታ ቀመር ነው እነሱ በአሁን ሰዓት ተደናግጠዋል እነሱ የፈጠሩት የኦነግ የዘረኝነት አምድ በአማራውም አሁን ደግሞ በጣም ተስፋፍቶ የመብት እና የነጻነት የማስከበር ዘመቻው ተጠናክሮ ቀጥሏል ገና የደቡብ ኢትዮጵያውም እንደሚሳተፍ ግልጽ ነው እና ጎበዝ እዚህ ላይ አንድ ነገር መናገር የምፈልገው ምንድን ነው ይሄ ኦሮሞ የሚባለውን ቃል የፈጠረው ጀርመናዊ እውነተኛውን ታሪክ መናገር ግድ ይለናል ኦሮሞ መባል የተጀመረው በደርግ የኢትዮጵያ መንግስት ዘመን ነው ጋላ የሚባለውን ቃል ጠልተነዋል አንፈልገውም ያሉት ነማን እንደሆኑ ይታወቃል በተለይ ሀይሌ ፊዳ ምና የሚባሉ የድሮ ዘረኛ ፖለቲከኞች ከአውሮፓ ተጀንጅኖ ወደ ሀገር ውስጥ የገቡት ህዝብን ያተራምሱ የነበሩ ግለሰቦች ናቸው ያው እርስ በርሳቸው ግን ተጠፋፍተዋል ኦሮሞ የሚባለውን ቃል የፈጠረው ሰው ማን ይባላል መሰላችሁ ዮሃን ሎድዊ ክራፕፍ ይባላል ይህ ግለሰብ ሰላይ ነው እኔ ከአመታት በፊት በዊኪፔዲያ ላይ ያገኘሁትን ወደ አማርኛ ተርጉሜ በፌስቡክ አካውንቴ ላይ አቅርቤው ከ296 ሰው በላይ ሼር አድርጎት አይቶታል አንብቦታል ዮሐን ክሩፍ የጻፈውና ዶክትሬት አገኘበት የተባለው ጥናት ይባል እንጂ ስለናውን እንደ ደህና ነገር መቀበል ጅንነት ነው ዊኪፔዲያ ላይ ትግርኛ አማርኛና ግዝ ማጥናቱንም ተጽፏል መቼም በማንኛውም አገር ላይ ሰላይ የሚመረጠው ልዩ ተሰጦ ጭንቅላት ያለውና ደፋር ተመርጦ Bzuqan caught you near that night, and you may ask, "Where did you to So Vision of Ethiopia tells his first long overland journey, and Ahmed already with some knowledge of Ge'ez and Amharic, he set out, master of the Cushitic speech of the Oromo people. ሁምዚ ነው ጋላ ይላል እሱ የሰማው ጋላ ተብለው ይጠሩ እንደነበር ነው በዊኪፔዲያ ላይ የተጻፈው እንዲሁም ይላል ኦሮምኛ አጥንቶ የማቴዎስ ወንጌልና የዮሐንስ ወንጌልን ወደ ኦሮምኛ በትርጎሙና the first grammar and vocabulary መጽሐፉን ተጠቅሷል ኦሮሞ የሚለውን የጀርመን ቃል የድሮ ተማሪዎችና በመጫቱ ለማብዮት በኋላም የሆነ ጎበዴዎች የሆኑት በተለይም ጀርመን አገር የተማሩት ነጋሶ ጊዳዳ እና ሌሎችም የአራማንነት ያላቸው ሁሉ መሰረታቸው ከዚያው ከዮሐን ክሩፍ ለቀኝ ግዛት ለስለላ ከጻፈው ተንኮል መመነሳት ስለመሆኑ የአደባባይ ሚስጥር ነው ዚላንድ ነገር ሊጨምር ንፈልገው ጋላ ቢለው ቃል እንግዲህ ድሮ በአጼምኔሌክም ከዛም በፊት የመኖች ኢትዮጵያ ውስጥ እየመጡ ይነግዳሉ እዚሁም የቀሩ አሉ የመኖች የመን ደግሞ በጥንታዊው ዘመን እስከነ አጼ ካሊብ ድረስ የኢትዮጵያ ግዛት የነበረች ናት እና አረቦቹ ናቸው ጋላ ጋላ ማለት እንቢተኛ ወይም ጀግና ማለት ነው ሌላ ትርጉም የለው ሌላ ትርጉም የተሰጠው በሚለው በሰሜኑ ክፍል ሌላ ሌላ ትርጉም ስለተሰጠው በቃ ቃሉን አንፈልግም አሉ ኦሮሞ እንባል እና ያው ኦሮሞ የሚባለውን ቃል ጸንቷል እዚህ ላይ ንጨምር የምፈልገው ነገር ምንድን ነው ማንም ሰው በፈለገበት መጠራት መብቱ ነው ግን አንድነትና ፍቅር ሊኖር የሚችለው በዜግነት ስንጠራ ነው በደርግ የኢትዮጵያ መንግስት ዘመን የብሔረሰቦች ጥናት ኢንስቲትዩት ተቋቁሞ ነበር የኢንስቲትዩቱ መሪ እንደውም ጋሻሲን ነበሩ ጋሻሲን የአፋር ተወላጅ ናቸው የቀይ ባህር ድንበር ላይ ያለች በምትባል ከተማ በትንሽ ከተማ የተወለዱ ናቸው አሁንም በኢትዮጵያ ነታችሁ የጸኑ እና ፌስቡክ አካውንታቸው ላይ እየገባችሁ ብታነቡ ብዙ ትምህርት ታገኛላችሁ እሳቸውም የአዲስ ዩኒቨርሲቲ ግራጁዌት ናቸው የተማሩ ምሁርም ናቸው እና በዛን ዘመን የመንግስት አመራር የፕሬዝና መንግስቱ ማርያም ደርግ ሲቋቋም መመሪያቸው ኢትዮጵያ ትቅደም ነው ከምንም ነገር በላይ ኢትዮጵያ ትቅደም በቃ? ምክንያቱም ይህን ለውጥ ያመጣው ደርግ ወታደሩ አይደለም ያመጣው ራሱ ህዝቡ ነው ወታደሩ በህዝቡ ግፊት ነው አይለ ገልብጦ ስልጣን እንዲዜ ደረ ይህንን እንግዲህ ኦልድ ፖለቲሽንስ ብዙ ጊዜ ሰሞኑን እንደም ብዙዎቹ ኢንተርቪው ተደርገው እውነታውን ተናግረውታል እንጂ ሀይለ የገነበጠው ደርግ አይደለም ደርግ በኋላን የገባው እንጂ ወታደሩ የአጼ አይነ ረዳት የነበረ ነው እና ማወቅና መገዛው ያለብን ነገር ምንድ ነው ከደርግ መውደቅ በኋላ ሌላ ነገር ከጫካ መጣ አብዮታዊ ዲሞክራሲ የሚባል በህወሀት የተቀመረና ክፍላት ሀገራትን በዘር ንትን በቆስቆስ ትግራይን ሲበሰርቱ ምን እንደ ያደርጉት ከአፋር ከወሎ ከጎንደር ካርታ ሰርቀው ሰሩና ታላቋ ትግራይ አባይ ትግራይ ብለው ነው የሚጠሩት እነሱ አባይ ማለት በትግርኛ ትልቅ ማለት ነው ሌላው ደግሞ የኦሮሞን ደግሞ ምን አደረጉ ማሲቭ የሆነ ካርታ ሰርተው ሰጡት እዚያላ ሳያቸው ኦሮሞ ከደቡብ ተነስቶ በወረራ ያዘው ቦታ ነው በጠቅላላ ሸዋ ሸዋ ማለት ሙሉ በሙሉ የሴም ነገድ መሬት የነበረ ነው ወይም ምድር ነው ወለጋ ሙሉ በሙሉ የሴም ነገድ የነበረበት ነው ኢሉዋቦር ሙሉ በሙሉ የሴም ነገድ የነበረበት ነው የኦሮሞ ወራሪዎች በተቆጣጠሩ ቁጥር የጥንቶቹ የሚገርማቸው ነገር በሞጋሳ ኦሮሞ ያደርጉታል የተማረኩ ልጆችንም ምኑንም ምኑንም ሁሉንም ይህ ማለት ምን ማለት ነው የኢትዮጵያ ህዝብ ሚክስድ ነው በሞጋሳ ኦሮሞ ያድርጉ እንጂ በደም የተዋህደ ህዝብ ነው የኩሽና የሰሜቲክ ድምር ውጤት ነው የኢትዮጵያ ህዝብ ከትግሬዎች በስተቀር ትግሬዎች በታሪክ ከደቡብ አረቢያ የፈለሱ ናቸው አጋዚያን ነው የሚባሉ ትግሬዎች ሲባል እንትኖችንም ይጨምራል ኤርትራ ያሉትን ኤርትራ ራሱ የኢትዮጵያ አካል ነው እና የተሰራው ካርታ የዛሬ ስምት ዓመት 1973 ህገ ወጥ ነው ህገ ወጥ ነው ጎበዝ አሁን ግለሰቦች የሚታገሉት አዲስ አበባ የኦሮሚያ አይሆንም የሚል ቃል ነው የሚናገሩት በጣም ይገርመኛል ነው ነገር ይሄ አሁን የተፈጠረው ወጣት ደግሞ ህግ ያርጎታል ግን ህገ ወጥ ነው ማን የሰጠው ነው ኦሮሞ አሁን ያለበት ቦታ እኮ ከአማራው ማህበረሰብ በጉልበት ተነጥቆ የተወሰደ ነው አሁንም አማራው ህብረተሰብ ምንድን ምን በማድረግ ላይ ነው በጉልበት የተወሰደበትን መሬት እያስመለሰ ነው የፋኖ ትግል እኮ ፈርስቶፎል የተወሰደበት መሬትና የህዝቡን መብት ለማስጠበቅ የሚደረግ ትግል ነው ሸዋ ሙሉ በሙሉ ወለጋ ሙሉ በሙሉ ወለጋ እንግዲህ ወለጋዎች ቢዛምን ነው የሚባሉት ኦሮሞ የተደረጉት በሞጋሳ በግዴታ ነው ኢሉባቦር እናሪያዎች እነሱ የሴም ነገር ናቸው ግን ር ሚክስድ ዊ ፒፕል ኦሮሞና አማራ ኦረዲ ሚክስድ ነው ግን ለዛ መድኃኒቱ አጼ ምኒሊክ ምንድን ያደረጉት መልሰው የኦሮሞ በሳፍንቶች የያዙትን መሬት ካስገበሩ በኋላ በሰላም አብረህ ኑር ነው ያሉት የመሬት ባለቤትነትን የፊዳል መንግሥትን እሳቸው የፈጠሩት አይደለም ከእሳቸው በፊት የነበሩትም ነገስታት ያደርጉት ነበረ እንደውም በኢትዮጵያ ታሪክ የመሬት ባለቤትነት የፊዩዳል በብዛት የህዝብን መሬት ተቆጣጥሮ የነበሩት ኦሮሞዎች ናቸው የፊዩዳሉ ስርአት ላይ እንጂ አማራዎች ያሉት አሁ አማራ ተብለው በሚጠሩበት አካባቢ ላይ ነው እርግጥ ነው የአድዋ ዘመቻ የሚሆን ለሀገር አንድነት የተዋደቁትን አሁኑ ዘመን የገንዘብ ስጦታ የሚሰጥባት ሀገር አይደለችም የዛን ጊዜ ኢትዮጵያ ኤክስፖርት አድርጋ ወይም ኢንዱስትሪ የነበራት ሀገር አለችም በፋርሚንግ ነው ኢትዮጵያ ህዝብ የነበረው እና አረበኞች ለሀገር አንድነት ታላቅ ስራ የሰሩትን የሚሸልሙት ምንድን ነው ነገስታቱ መሬት ነው አሁን ለምሳሌ አርሲ አርሲ የማነች? ነች የከንባታ ና መሬት ነው በታሪክ የጥንት ስሟ ፈጠጋር ይባላል አንዳንዶቹም ፈተጋር ይሉቻል እነዚህ ስሞች የኦሮሞ ዋርሎድስ እነዚህ ወራሪዎቹ ስሙን ቀየሩት ይህንን እኮ ራሳቸው የኦሮሞ ምሁራኖች ያውቁታል። ያቁታል ቦልቻደም መቅሳም ተናግረውታል ኦሮሞ በወረራ አሁን ያለበት ድረስ እንደመጣ ስለዚህ አሁን የነአብይ ይ መፍጨርጨር ሰሞኑን እንደሰማችሁት የሃይማኖት ስብሰባ አድርገውት ሲፍጨረጨሩ ነበር እሱ አሁን ጭንቀት ላይ ነው ሲገባ ራሱ በእጁ እንዴት አርጎ እንዴት በንቀት እንዳያቸው አይታቸዋል ይሄ ትግል መጠናከል አለበት ጎበስ ይሄ አሁን ያለውን አባገነን ስርዓት ተገንድሶ መውደቅ አለበት ተገንድሶ እንዲወድቅ ደግሞ የአላማ ጽናት ያስፈልጋል ፋኖዎች ብቻ አደሉ የደቡብ ህዝብ ፋኖ እንጠብቃለን እ ጎበዝ ታላ ማን ነው ሀገር የሚያድ ነው ለክልል ስትታገሉ የነበራችሁ እኮ እነሱንና አብይን ነው እየጠቀማቸዋላችሁት ለምን ክልል ማለት አንድነት ነው ጥላቻ ነው ክልል ጥላቻ ነው ይሄ ከዚህ ወዲያ ኔ ነኝ የእኔ ቦታ መልማት አለበት በሚሉ አሁንም ቢሆን ኢትዮጵያ ትቅደም ውስጣችን መግባት አለ ፋኖን ተመልከቱ ምንድን ነው አላማቸው አባራውን ነፃ ማውጣት መዳረሻችን ኢትዮጵያዊነት ነው ሚንስ ኢትዮጵያ ትቅደም ማለት ነው ይሄ ኢትዮጵያ ካልቀደመች ሀገርን ካላስቀደምን ሰላም በምድር ላይ ሊኖር አይችልም አብይ አህመድ አሁን እየመደመረ እሳት ውስጥ እየከተታቸው ነው ግን እሱ የሚያሰባራቸው በጠቅላላ እጅ እየሰጡ ነው አብዛኛዎቹ እጅ እየሰጡ ከፋኖ ጋር እየተቀላቀሉ ነው ይሄ ነገር መቀጠል አለበት አብይ የሚያሰባራችሁ በአጠቃላይ ይሄ ውትድርና ውስጥ አለን የምትሉ ግለሰቦች በሙሉ ከፋኖ ጋር መተባበር ግዴታችሁ ነው ለራሳችሁን ለሁናም ስትሩ ለሀገሪቷም ሰላም ሲባል ምክንያቱም የአብይ አህመድ ቀመር ምን እንደሆነ በናገር ለቀባሪዋ ዋርዶት ነው ታውቁታላችሁ ሃይማኖት መሪዎችን መሳደብ የሃይማኖት ነገር ውስጥ አልቃ ገብቶ መቀባጠር በኢትዮጵያ ታሪክ ውስጥ ኢቨን የኦርቶዶክስ ሃይማኖት ተከታይ የሆኑት እና እንኳን በሲኖዱስ ውስጥ ገብተው ስልጣንትን ወይም በሃይማኖት ውስጥ ገብተው ማተረማመስ ቀርቶ ሀሳብን ማቅረብ አይችሉ ምክንያቱም ሲኖደስ ውስጥ ማንም የሚመርጠው ጉባኤው የሲኖደስ የአባቶች ፍቃድ እንጂ ማንም በመሀል እየገባ የሚያተራምስበት ነገር የለ አብይ አመድ እኮ ወንጌል ስበክ ይላል እንትን ላይ ተቀምጦ የሚገርም እኮ ሰውን እኮ ይሄ ሰውዬ ማበዱን እንዴት ማን ይንገረው ሰሞኑን አይታቸዋል ኬንያ በሄደ ጊዜ ሚስቱን እኮ ወንበሩ ላይ ነው እንዲ ውርውር ያደረጋት ይሄ ማለት ቤት ውስጥ ያለው ጣጣ ምን እንደሆን በደንብ የሚያሳይ ጉዳይ ነው ጎበዝ እያሰራራት እንደምትኖር በህዝብ ፊት ግን አክብሮ ወይም ደግሞ ከሷ ጋር ተመጻድቆ እንደሚኖር አስመስሎ የሚቀርብ አደገኛ ፊያትረኛ ነው ጎበዝ አሁን ይህን ሰው እየፈንግሎ የሚጥል ሀይል በደንብ ተደራጅቷል ግን ደቡብ ህዝብ ከእናንተ ብዙ ይጠበቃል ምክንያቱም እሱ አሁን እየተማመነ ያለው የኦሮሞ ማህበረሰብ በሙሉ ከእኔ ጋር ነው ነው ከአማራው ህብረተሰብ ጋር ትግራዮች ይሄ ደቡብ ያላችሁ ቢተባበር ይሄ በኦሮሞ ማህበረሰብ ውስጥ እኛ ጠቅላላ ኢትዮጵያን ዶሚኔት አድርገን ህዝቡን ዶሚኔት አድርገን እኛ የበላይ ሆነን እንመራለን የሚሉትን ማ እውነቴ ምላቸው ይህ ነሱን ቶሎ ሳይቃጥል በቅጠል ማጥፋት ያስፈልጋል አሁን አላማቸው በሙሉ እንደዛ ነው ከአዲስ አበባ ወጣ ስትሉ ምን እንደሚደረግ ብዙት ነገሮች እየሰማው ዩኒፎርም የለበሰ ሰው የፈለገውን የማድረግ መብት አለው ስለዚህ ደቡብ ባህል ሀገር አዲስ አበባ በጠመንጃ ተወጥላለች ግን አንድ ቀን ያበጡ የፈነዳል ፋኖ አሁን እየተቃረበ በመጣ ቁጥር እና አብይ አህመድ ከሀገር ሳይወጡ መያዝ አለባቸው በጣም በዛ ይሄን አሁን እንግዲህ ኢሬቻን አስመልክቶ ነው ርዕሰ ጉዳዩን ያነሳሁትና በዚሁ አጋጣሚ ለምን የምትሉ ይሄ ቀርቡ የተናገረው ወጣት ልቃፍ ከነሱ የወረሰውና ኢሬቻ ራሱ ዘ ፓርት ኦፍ አጋንስት ኢትዮጵያን ዩኒቲ ስለዚህ እያንዳንዱ ኢትዮጵያዊ በዚህ ነገር ላይ መስራት አለበት በኦሮሞ ማህበረሰብ ውስጥ ያላችሁ ሀላፊነት አለባችሁ ኢትዮጵያዊነት ከተባለ ይሄ የዘር ፌዴራሊዝም ተብሎ የተሰራው ካርታ ስትሮንግ ክፍላት ሀገር መመለስ አለባቸው ፋኖች አሁን በትክክለኛ ስም ነው የሚጠሩት በትግሉ ላይ ዜና ሲዘግቡም ሆነ የጦር ሜዳ መረጃ ሲያቀርቡ በሸዋ ጠቅላይ ግዛት ወይም በሸዋ ክፍለ ሀገር እልክ እያሉ ነው የሚናገሩት እንጂ ኦሮሚያ አንድ ምናምን የሚባለው ነገር የለም ተቀባይነት የለው በፋን ነው በኩል ዜናቸውን ዜና ቸውን ከሆነ የለም ሰላም ሊፈጠር የሚችለው ማንም ሰው በየትኛውም የኢትዮጵያ ክፍላት ሀገር እንደ ልቡ መንቀሳቀስ ሲችል ብቻ ነው ያ ሊሆን የሚችለው ደግሞ ክፍለ ሀገራት ስማቸው ሲመለስ ብቻ ነው እንጂ በዘር የተዋቀረው ፌዴራሊዝም ኮምፕሊትሊ ብራሽ አባቱ መጥፋት አለበት አይን ሞትለት አለ ሙትለት ዋጋህን እያገኘ ነው በመከላከያ ሰራዊት ውስጥ ብለው በሚጠሩት ውስጥ ያላችሁ በዚህም እንትን ማለት አለባችሁ። ኢሬቻ ኦሮሞን አንድ ለማድረግ የተሰራ ቀመር ነው በነ ማንስሙ በነ ጀዋር መሐመድ ጀዋር መሐመድ ሙስሊም ነው ቀደም ሲል የሙስሊም አክራሪ ሆኖ ነበር የሚታየ የቪዲዮ ማስረጃዎች አሉን እና በኢሬቻ አንድ አድርገን ኦሮሞውን ሌላውን ዶሚኔት አድርገን በቃ ሀገሪቷን እናተራምሳለን ነው እንዲ ማን መብቱ እየተነካ ዝ ይላል ይሄው እያያችሁት ነው የአማራው ማህበረሰብ ሲያወድ በግዱ በአማራነት እንዲደራጅ ምክንያቶቹ እናንተ ናችሁ እንጂ አማራ ማህበረሰብ እኔ እስከማቀው ድረስ ስለ ኢትዮጵያዊነት እንጂ ስለ ዘርቆጠራ የለበትም ነገር የሚያዋጣ መስላችሁ እንደ አላዋጣቸውም አታውም አሁን እንደ ታመመሽ የትግሬዎች ስላችሁ ሁሉንም ማለት አይደለም ወያኔዎች ወይም ህወሀቶች ጭራቸውን ቆልፈው ነው ቁጭ ያሉት አሁን የትግራይ ህዝብም አይሰማቸውም የትግራይ ህዝብ ራሱ ፌዳ ሆኗል በቃ ይሄ የጦርነት ትጉሰማ ነጋሪ አይፈልግም ሰላም ነው የሚፈልገው ሰው ሰላም ደግሞ ሊመጣ የሚችለው አሁን ያለውን ሌላው ህወሀት ያስቀምጠውን ሆዲት ማውረድ ግድ ይላል የትግራይ ህዝብ ከፋኖ ጋር ለምንድን አትተባበሩ ይሄ የጎንደር መሬት ምንድ ነው የራያ ወሎ ራያና ቆቦ ራያ ዘቦ አፋር ምናምን እንደገና የጎንደር መሬት ይዘን ታላቋ ትግራይ የምትሉት ነገር የማይሆን ቅጀት ነው የሌለ ያልነበረ ነው በታሪክም ህወሀት አመሰራረቱ ራሱ ኮምፕሌክስ ነው ኢንፌሪቲ ኮምፕሌክስ ይሄ ነገር ለኢትዮጵያ አይጠቅምም እና የኢሬቻ ቀመር ተሳክቶላቸው ነበር ተመልከቱ እኔ ኤሬቻን የማቀው ይሄ በሀይቅ ዳርቻ የሚሰግዱ ሰዎች አሉ እንትን አደለ ኢሬቻ ቃልቻ ቦረንቲቻ እነዚህ በቻ የሚጠሩት በጠቅላላ የጥንት ኦሮሞች የሚያመልኩት በአዳም አምልኮ ነው ለዛፍ ይሰግዳሉ ዋቃ የሚሉት ቆ እግዚአብሔርን አደለም ዋቃ የሚሉት ሙስሊሞች ረቢ የሚሉት በአረብኛው አላ የሚባለውን ነው የሙስሊሙ ኦሮሞዎች ረቢ ረቢ ሲያኬኑ ይላሉ እግዚአብሔር ስጠብ ሲሉ የቆቱ ወይም የሃር ኦሮሞዎች ይሄ ዋቃ የሚሉት ግን ትክክለኛ እግዚአብሔርን በአበወል መንፈስ ቅዱስ የምናመልከውን እግዚአብሔር ሳይሆን ኢሬቻ ላይ የሆነ መንፈስ አላቸው እነሱ ቅቤመቅ ገዛፉን ቅቤ መቀባት ይሄ ከክርስትና ውጪ ነው ለዛም ነው ያሰላዩ ማነው ዮሀን ክሩፕ መጽሐፍ ተረጎምላቸው መጽሐፍ ቅዱስን የማቴዎስ ወንጌልና የዮሐንስ ወንጌልን ግን ሰላዮች ወደ አፍሪካ ሲመጡ የጴንጤ ክርስትና የሚያስተምሩበት ምክንያት ምንድን ነው ያደን አዘዝበዋል እስቲ አሁን በጴንጤ ሃይማኖት ውስጥ ያሉ ግለሰቦችን እዋቸው ጎበዝ ስለ ሀገር ይሄ ናሽናሊዝም ስለ ሀገር አንድነት ለሀገር አንድነት በሰዋትነት መክፈል የለም ውስጣቸው ስ ዜ ሎስ ን ንትሪ ኬንያ ይሄ ለዚቀኝ የተገዙት በሙሉ በቃ አፍዛ ራሱ መንፈሱ በተዋህዶ ክርስትና ግን ድንበርን የሚያፈርሱ የተረገመውን ይሁን ሂድና ለሀገርህ ከሰውተህም ገለህም መሬትን ሊውስጥ የመጣውን አሸንፈ ለልጆች ነጻነት ስጣቸው ነው የምታስተምረው ተዋዶ ክርስቲያን አሁን እሷን ቤተክርስቲያን እየበጠበጠ ያለውም አንዱ ሰይጣን ይሄ አብይ አህመድ የሚባል ባለጌ ነው ተዋህዶ ቤተ ክርስቲያንን እያተረባበሱ ነው ምንም አይነት የቤተ ክርስቲያን እውቀት የሌላቸውን የጳጳሳት ልብስ አስለብሰው የሚገርም እኮ ልጽማቸውን አጎፍረው ተቀምጠው ብቃ እንዲህ አይነ በኢትዮጵያ ታሪክ ውስጥ ታይቶ አይታወቅም ለማንኛውም ኢትዮጵያ ትቅደም ኢትዮጵያ ለዘላለም ትኑር በአጠቃላይ ይሄ እረቻ ቦረንቲቻ ቃልቻ እየተባለ የኢትዮጵያ ስነ ልቡና የምታበላሹ ሁሉ እግዚአብሔር ልቡና ይስጣችሁ አሜን